ብርድ ነው ግን መድረሻችንን እናውቃለን። አራት ቀን ውጊያ ላይ ቆይተናል። በፍጹም ይሄ ማለፍ የለበትም የሚል ትዛዝ ተሰጥቶናል። ትዛዝ ባይሰጠንም እንደማናሳልፈው ልቦናችን ያውቃል። ሞት የሚሉት ነገር ፊታችን ላይ ቀለል ያለ ነው። ወታደር ሆነ ሞትን መፍራትና ማግዘፍ ራስን መጉዳት ነው። ወደ ሌላ ቀጠና ለተልእኮ የመላክ ያህል በለው። ወደ ሰማይ ቀጥ ስንል ዝናብ ያረገዘ ደመና ይታየናል። ዝናቡ አራቱንም ቀናላቁመም። ሁላችንም የዝናብ መከላከያ ልብስ የለንም። ያለው የሌለውን ያለብሳል። ስንቀመጥ ነው መልበስም እንችለው። ቁጥሩ በውል ያልታወቀ ኃይል ከዳሴ ግድቡ የሚገኘው ጉባ ተራራ ላይ ራቅ ብሎ እንደሰፈረ መረጃ ደርሶናል። ለማጥቃት ግን ትዕዛዝ እየጠበቅን ነው። ከኋላ የጉሙዝ ሽብርተኛ ቡድን በቀስት ለመውጋት እየተሽለኮለከ ነው። መረጃው አለን። ከሱዳን በኩል የመጣውን ኃይል ማጥቃት ወይ ደግሞ መጀመሪያ ከኋላችን ሊወጋን ያለውን ኃይል ማጥቃት ይቀድማል የሚል ምክክር ጀምረናል። ውሳኔ ላይ ሳንደርስ ሁለቱም በተመሳሳይ ሰዓት ውጊያ ከፈቱብን። ጨለማ ነው፣ ዝናብ ነው። የዝናቡ ቦግታ ጠላት የተሆነ የተኮሰ እንደሆነ ለማየት ያስችላል። የቡድን መሳሪያ ተጠቅመዋል። ከኋላ የጉሙዝ ሸማቂ የሚወረውረው ቀስት እፊታችን ላይ መሬቱን እየነደለ ሲቆም ይታየናል። ዝናቡም ኃይሉን ጨመረ፣ በረታ፣ በረዶ ቀላቀለ፣ ብርዱን ተወ። ሰዓቱ ለሊት 9 ሰዓት ነው። ይሄ ሁሉ ሲተኮስና ቀስት ሲዘንብብን እኛ መተኮስ አልጀመርንም። መጀመሪያ ቦታቸውን ማየት ነው ያስቀደምነው። አየን። መሪያችን ወፈር ባለ ልቡ ጎርኑን ባለ ድምፁ ጀምሮ አለን። ወዴት እንዴት አል ነው? ቀኝም ግራም ወደ ኋላም ወደ ፊትም ዞራችሁም ቢሆን ግቡ ሲለን ሰምተናል። ጓደኛዬ ከኋላ ያለውን ቀስተኛ ማጨድ ጀመረ። እኛ እፊታችን ላይ ተከማቸውን የሳምሪ ቡድን በጥይታችን ልክ እያጨድን መረፍረፍ ጀመርን። ሁለት ሰዓት ሙሉ የጥይት በረዶ የዝናብ በረዶ በላያችን ላይ ዘነበ። 12 ሰዓት ሲል ሊነጋጋ ሲል እርስ በርስ መታየት ጀመርን። አንዲት የአምቦ ልጅ ሴት ወታደር አንድ የሳምሪ መሪ ማርካለች። ከፊት እያስመራች ብቅ አረገችው። ምንድን ነው አልናት። ይሄ ነው አንዱ አዋጊ፣ ዋናውን ያውቀዋል፣ ይናገር አለችው። በል ተናገር ብላ በወታደራዊ ቋንቋ ለብቻ ማነጋገር ጀመረች። አዋጊያችን ሌተናል ኮሎኔል ተስፋ ነው አላት። የት ነው ያለው የሚለውን ጨዋታ ከጨረሱ በኋላ ወዲያው በቁጥራችን ስር ዋለ። ጨዋታው አለቀ። ቀስት የሚወረውሩት ብቻ ወደ ኋላ ሸሽተው ድነዋል። ከሱዳን የመጣው ሳምሪ ቡድን ግን ሁለት ሰው ብቻ እስኪቀረው ድረስ አጭደን ከምረን ወቅተነዋል። በዛ ጦርነት ላይ ሁላችንም አንድ ነገር ይፊታንችን ላይ ጎልቶ ይነበባል። የአባይ ግድብ የነገ ኢትዮጵያ ብርሃን ነው የሚታየን። ካርቱም የተቦካውን ሴራ ጉባ ተራራ ላይ ሊጋግረው የነበረውን አዋጊ ኮሎኔል ማርከን ለኢትዮጵያ ሕዝብ አስረክበናል አለኝ የመረጃ ምንጭ ተዋጊ ወታደር። እኔም ይህንን ሁሉ የሚለውን ተመስጬ ከሰማው በኋላ ትንሽ ተጨዋውተን አመሰግናለሁ አልኩት። ስልኩ ተዘጋ። ቃል በቃል ያለኝን ጽፌ ለእናንተ አበርክቻለሁ። ኢትዮጵያ እንደዚህ ያሉ ነበልባል ጀግኖች ያሏት አገር ናት። ተጻፈ በሱሌማን አብደላ።